ለማንኛውም አይነት ስማርት ሚል ሆነ ኖርማልም ለሆነ ቲቪ ለፍላት ቲቪዎችም ይሆን ዩኒቨርሳል ሪሞት ላስተዋውቃችሁ። ይሄ በፊት ከነበሩት የሚለየው የራሱ ዲዲኬትድ የሆነ የዩቲዩብ እና የኔትፍሊክስ በተን ያለው ሲሆን ከዛም ውጪ አብዛኞቹ ገበያ ላይ ያሉ ቲቪዎች ይሆናል ለሶኒ ለኤልጂ ለሳምሰንግ እንዲሁም ለሌሎች ስማቸው ለማናቃቸው ለቻይና ቲቪዎች ለሁሉም ቲቪዎች ማዘዝ ይችላል። እንዴት አድርገን ከቲቪያችን ጋር ማስተዋወቅ እንደምንችል አሁን ማሳያችሁ ይሆናል። ይመቻችሁ። እንደምትመለከቱት የሪሞቱ ውስጣዊ ገጽታ ይሄን ይመስላል። በውስጡ ላይ ባትሪ ካስገባን በኋላ ለማስተዋወቅ በቅድሚያ ሪሞቱ ላይ ሴት የምትለዋን በተን እንይዛለን። ሴት የምትለዋን በተን ከያዝን በኋላ ላይቷ አንድ ጊዜ ብልጭ ትላለች። ከዛ ፓወር በተና አንዴን እንነካታለን። ከዛ ላይቷ ቀጥ ብላ ትቀራለች ማለት ነው። በርታ ትቀራለች። ሰማያዊ ላይት ነው። ሰማያዊ ላይት በርታ በመትቀረበት ጊዜ ወዲያው ሪሞቱ ላይ ፓወር በተናን አንድ ጊዜ እንጫናለን። ይሄን ከተጫነን በኋላ ሪሞታችንን ወደ ቲቪው ደቅነን የድምጽ መጨመሪያ ምልክት እስከሚመጣልን ድረስ እንጠብቃለን። ይሄ ድምጽ ሲጨምር የሚመጣው አይነት ባር ማለት ነው። እሱ በሚመጣበት ጊዜ ወዲያው ሴትን መንካት ስላለብን ወዲያው ጠብቀን ሴትን እንነካለን ማለት ነው። ደሊል ነኝ። እንደዚህ ላይቱ በሚመጣበት ጊዜ እቺ ድምጽ በሚመጣበት ጊዜ ማለት ነው። አሁን እንደምትመለከቱት ሰርቷል። ይሄ ምንም አንቺን ለማናረግበት ጊዜ ሰርቷል። ስለዚህ ሪሞቱን ሴቭ ለማድረግ ሪሞቱ ላይ ያለችዋል ሴትና ኦኬ እንነካለን ማለት ነው። ይሄ በሚሆንበት ጊዜ ሴቭ ሆነ ማለት ነው። ማንኛውንም አይነት ኤችዲ ሪሲቨር ማዘዝ የሚችል ሪሲቨር ሲሆን እንዴት አድርገን ከሪሲቨሮቹ ጋር ማስተዋወቅ እንደምንችል አሁንም ማሳያችሁ ይሆናል ማለት ነው። እንደምትመለከቱት የሪሞቱ ውስጣዊ ገጽታ ይሄንን ይመስላል። ኳሊቲውም አሪፍ ነው። ሪሞቱ ውስጥ ላይ ባትሪ ከከተትንበት በኋላ ከሪሲቨራችን ጋር ለማስተዋወቅ አሁን እንደምትመለከቱት ይሄ ሪሲቨራችን ነው። ከዛ እዚህ ይሄው ከቲቪ ጋር አገናኝተናል። በቀጥታ የምናደርገው ምንድነው በቅድሚያ እዚህ ሪሞቱ ላይ ሴት የምትለዋበትን እቺ መሀል ያለችውን በተን ጫን ብለት እንይዛታለን። ከዛ ፓወር በተኗን አንዴ እንነካታለን። ሴትን ይዘን ፓወሯን አንዴ እንነካታለን። ቀዩዋ ላይት በርታ ትቀራለች እንደዚህ። እዛ እንደዚህ በርታ ስትቀር አንድ ጊዜ ፓወር በተኗን እንነካታለን። ፓወር በተኗን በምንነካበት ጊዜ በየሁለት ሰከንዱ ሪሞቱ እንደምታዩት ፍላሽ ፍላሽ ያደርጋል። ይሄንን በሚያደርግበት ጊዜ አይናችንን ቲቪው ላይ በማድረግ የሚዩት ምልክቷ ወይም ደግሞ እቺ ሳውንድ ሚዩት ስናደርግ የምትመጣውን ምልክት እንጠብቃለን ማለት ነው። በምንጠብቅበት ጊዜ የሚት ምልክቷ ስትመጣ ወዲያው ሪሞታችን ላይ ሴት ላይ ሴትን እጃችንን ደግፍ አድርገን እንይዝና ልክ የሚት ምልክቷ ስትመጣ ሴት የምትለው ወዲያው እንነካለን ማለት ነው። አሁን እንደምትመለከቱት እኔ እየጠበኩኝ ነው። አሁን እንደምትመለከቱት የሚት ምልክቷ መጣለች። ይሄ በሚመጣበት ጊዜ ሪሞቱ ላይ ወዲያው የሴት ምልክቷ ስነካ ሪሞቱ ላይቷ ተፈለሽ ማለት ነው። እንደዚህ በሚሆን ጊዜ ሪሞቱ መስራት አለ መስራቱን እንደዚህ ይሁን እንደምታዩት ሜኑ ምናን እየነካን ቼክ እናረጋለን ማለት ነው። ይሄውን በመተመረከቱት ጊዜ ይሄው እየሰራ ነው። ሁሉም ነገር ቁጥሮቹም ሁሉም ነገር ይሰራሉ። ከዛ እንደዚህ ከመጣለን በኋላ ሪሞቱ ባትሪው ሲነቀል ልጆች ሲነካኩት እንዳይጠፋ እቺ ሪሞቱ ላይ ያለችው ሴት በተነና አሁንም ጫን ብለን ይዘን ኦኬ እንላለን። እንደዚህ ሲሆን ሴቭ ሆነ ማለት ነው። ሴትን ይዘን ኦኬ ስናረጋው አንሎክ ይሆናል። ሴትን ይዘን ኦኬ ስንለው ሎክ ይሆናል ማለት ነው። ሁሉም ኢንስትራክሽኑ ሪሞቱ ላይ አብሮት ነው የሚመጣው። በዚህ ካርቱ ላይ ታገኛላችሁ።